በአማራ ክልል ጠቅላይ ፍርድ ቤት ከዚህ በፊት ለደንበኞች የሚሰጥ የፍርድ ቀጠሮ መሻሻል ቢታይበትም ችግሩ ሙሉ በሙሉ እንዳልተቀረፈ ተገልጋዮች ተናገሩ። የክልሉ ጠቅላይ ፍርድ ቤት የህዝብ ግንኙነት ኃላፊ ታዘባቸው ጣሴ ፍርድ ቤቱ አጋር ሆኖ ከሚሰሩ ተቋማት ጋር ግልጽና ቀልጣፋ አገልግሎት መስጠት ጀምሯል ብለዋል። ከብርቱካን ታይ ተጨማሪ ንግታተል በአማራ ክልል ጠቅላይ ፍርድ ቤት በአመት ከ700 ሺህ በላይ የሚሆኑ የክስ መዝገቦች ይታያሉ። ይሁን እንጂ በጠቅላይ ፍርድ ቤቱ ብይን ለመስጠት ምስክሮችን ለመስማትና ማስረጃዎችን ለማሟላት የሚወስደው የጊዜ ቀጠሮ መርዘም በተገልጋዮች ዘንድ ከፍተኛ እንግልት ፈጥሯል። በ2015 ዓ.ም ሙሉ በሙሉ ባይባልም ቀጠሮን ማሳጠር ለጉዳዩ ግብዓት የሚሆኑ ማስረጃዎች ተሟልተው እስከሚቀርቡ ድረስ የሚወስደውን ጊዜ በመቀነስ የተሻለ አገልግሎት ማግኘት እየተቻለ ነው ያሉት ተገልጋዮች የልክስ ከተከሰሱ በኋላ 2014 ሰኔ 21 ውሳኔ አግኝቼ ነበር። ፍርድ ቤቱ ከወንጀሉ ነፃ ነው በሚል በወንጀል ነፃ ካለኝ በኋላ አሁንኑ በዚህ ወቅት ወይም ደግሞ ጥር ወር ላይ አይ ይግባይ ጠይቄያለሁ በሚል ሳቤ ወደ ከፍተኛ ፍርድ ቤት ልመጣች ይያለሁ እንጂ ውሳኔ አግኝቻለሁ። ነገር ግን አንድ እዚህ ላይ መናገር መፈልገው ነገር በተለይ ለወጣቶች እንደኛ ያለ ሰርቶ ለሚያድር ወጣት ስራ ፈልጎ ለሚያድር ወጣት ነገ ወዲያ እንጀራ ብሎት ለሚያድር ወጣት በጣም አስቸጋሪ ነው። ምክንያቱም እኔ አላማዬ ተለያየ ቦታ ላይ ተዘዋውሬ መስራት ፈልጋለሁ። ግን በዚህ ምክንያት የፈለጉትን ያለሙትን ሳላሳቀቀርቻለሁ። ምክንያቱም መንቀሳቀስ አልችልም። ቀጠሮ መጠበቅ አለብኝ። የኢኮኖሚ ችግር የህብረተሰቡ አቅም ደካማ አለ። ለምን ነው የሚሄድበት አለ ትራንስፖርት ኢኮኖሚ ስለሌለው ማለት ነው። ይሄን አንጻርም መሸፈን የሚቻልበት አንድ እንደኔ ማለት ነው ተዘዋሪ ችሎት ካሁን ለምሳሌ ትራንስፖርት ለምሳሌ ገጠር ቦታዎች አሉ፣ በጣም ሩቅ ቦታዎች። እነሱ በኢኮኖሚ ጉዳት ላይ የደከሙ መምጣት ያቃታቸውም እንኳን ተዳፍኖ ፋይላቸው የሚቀርበት አለ፣ በገንዘብ እጥረት ማለት ነው። ይሄ እንደ ተዘዋሪ ችሎት ቢቀጥሉበት የሚገጥማቸው ችግር ከዚህ አንጻር ነው። ፍትህ አሁን ላይ ተሻሽሏል። መሬቱ የተጣራ እንዴት ወረዳ ይመለሳል በማለት አምጥቼ ተስፋ አግኝቻለሁ። ክልሉ አጣርቶ በጥሩ ሁኔታ አዘጋጅቶ ተወሰነ። በአገባብ አሰጣቱ መልካም ነው። አዎ ሸጋ ነው፣ መልካም ነው። አመሰግናለሁ። በዚህ መሰረት እንደገና ይግባይ ብሎ ወደ ሰበር አመጣ። አሁን ሰበርም አዎ ይታያል በማለት ያው እንደገና መጥሬ ቀረበ። ያው ዛሬ ሁለት ወር ቀጠሮ ለዛሬ ውሳኔ ለመስጠት ተቀጠርኩ። ዛሬ መጥቻለሁ። ውሳኔ ሊሰጥ አሁን በአምስት ሰዓት ቅረብ ተብያለሁ። ሸጋ ነው የሚለው የአማራ ክልል ጠቅላይ ፍርድ ቤት የህዝብ ግንኙነት ኃላፊ አቶ ታዘባቸው ጣሴ ፍርድ ቤቱ የነበረውን ልማዳዊ አሰራር በተለይም የቀጠሮ መርዘም በተገልጋዮች የሚፈጥረውን ማህበራዊና ኢኮኖሚያዊ ቀውስ በመረዳት የተጀመሩ መዝገቦች እልባት እንዲያገኙ ሰርተናል ነው ያሉት። ህብረተሰብን በተደጋጋሚ በማወያየት ያለውን ችግር ምንጭ መለየት ተችሏል። የጉዳዮች መብዛት በራሱ አንዱ ችግር ነበረ። የጉዳዮች መብዛት አሁንም እየጨመረ የመጣ ጉዳይ ነው። ነገር ግን ጉዳዮች ቢበዙም በምን ደረጃ ነው በፍጥነት ልንሰራ የሚገባ? በህዝብ ተቆርቋሪነት መንፈስ እንዴት ነው ልንሰራ የሚገባ? የተሰጠንን ኃላፊነት በምን መንገድ ነው አጠናክረን ልንቀጥል የሚገባ የሚለውን ሰፊ ውይይት እየተደረገ ከዳኞቻችን ከሰራተኞቻችን ጋር ችግሩን ለመቅረፍ ፕሮሰስ የሚያበዙ አካባቢዎችን የማስተካከል፣ የግብአት ጉድለቶችን የማስተካከል፣ የአስተሳሰብ ችግሮችን የማረም በመሳሰሉት ማስተካከል ተችሏል። ፍርድ ቤቱ መረጃና ማስረጃዎችን ለማግኘት ከፖሊስ ከአቃቢ ህግና ሌሎችም አካላት ጋር ተቀናጅቶ ለመስራት የፍርድ ቤቱ ውሳኔ ፍትሐዊና ሚዛናዊ ይሆን ዘንድ ድርሻቸው የጎላ በመሆኑ ኃላፊነታቸውን እንዲወጡ በማድረግም እየተሰራ መሆኑን በመግለጽ የጋራ መድረክ መስርተናል። የጋራ መድረክ ማለት ጠቅላይ ፍርድ ቤት የሚመራው በምክትልነት የፍትህ ቢሮ ያለበት ሌሎች ተቋማት ጸረ ሙስናን ጨምሮ ገቢዎች ቢሮን ጨምሮ ሌሎች አጋር አካላት ያሉበት ፖሊስን ጨምሮ ሌሎች አጋር አካላት ያሉበት የጋራ መድረክ ተፈጥሯል። በዚህ የጋራ መድረክ ጥናት እየተጠና ለፍትህ መጓደል ምንጩ ምንድን ነው የማንቸ ከዚህ በፊት ህብረተሰቡ አቃቢ ህግድ ፍርድ ቤት ሂድ ፖሊስ ሂድ ችግሩ የከሌ ነው እየተባለ እንደ ኳስ ከዚህ ወደዛ መገፋፋቶች ነበሩ። አሁን ግን የመገፋፋት የሚያቆም በፍርድ ቤት ጉዳይ ጣልቃ ገብቶ ውሳኔ አይወስንም። ምክንያቱም ፍርድ ቤት ነፃና ገለልተኛ ነው። ነገር ግን በአጠቃላይ ጉዳዮች በማውራት ትክክል ያልሆነውን ነገር የማረም ስራ በመስራት አንዱ ለውጥ እንዲመጣ ያደረገው ከፍርድ ቤት አንጻር አንዱ ከህብረተሰቡ እርካታ አንጻር ለውጥ እንዲመጣ ያደረገው ይሄም ጭምር ነው።